واحرص من في إيمان وإحسان بركة وأكفاري نادوا جيج رمضان ثنى واحرص من في إيمان وإحسان بركة وأكفاري نادوا جيج رمضان ሰላም ጤና ይስጥልኝ አዚስቱ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም ባላችሁበት ጤና ሰላም እንድትሆኑልኝ እመኛለሁኝ። አዲስ ዛሬ ለመጣችሁ አዚስቱ ዩቲዩብን ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ለነባሮቹም እንኳን በሰላም ደህና መጣችሁ። ዛሬ እዚህ ጋር ለማዘጋጀት እየተዘጋጀሁት ባጂያ ለመስራት ነው። ባጂያን ለመስራት የሚያስፈልገኝ ነገር አሁን እዚህ ጋር ሽምብራ የተጠቀምኩት የሽምብራ አይነትም ተለቅ ተለቅ የሚለው ይሄኛውን ነው። ይሄንን ለማዘጋጀት እንግዲህ እንደምታውቁት አሁን ረመዳን ደርሷል። ቅድመ ዝግጅት ያስፈልገናል። ስለዚህ እኔ በምጠቀምበት መንገድ የሚጠቅማችሁ ከሆነ አሁን ይሄንን ኦቨርናይት ወይንም አንድ ቀን ማዋል ወይም አንድ ቀን ማሳደር ያስፈልጋል። አሁን ይሄንን ዘፍስፈን ማሳደር አለብን። አጥበን እንዘፈዝፈዋለን። እንግዲህ በዚህ መልኩ ሽምብራዬን አጥቤ ዘፍዝፍ ያለሁኝ። የዘፈዘፍኩት መጠኑ 2 ካፕ ሞላ ያለ ነው። እንግዲህ ተመልካቾቼ እንደምትመለከቱት አሁን ኦቨርናይት ሽምብራዬን ዘፍዝፌው አድረዋል። አሁን ይሄንን በሚመስል መልኩ ቦክቶ እናገኘዋለን። በጣምም እንዳይቆይ አንድ ቀን በላይ ሽታም ያመጣል። ስለዚህ አሁን ይሄንን እናጥበውና እናጠላዋለን። እንግዲህ አሁን ተመልካቾቼ እንደምትመለከቱት እዚህ ጋር ያዘጋጀኋቸው አትክልቶች አሉ። እነዚሁም ቃሪያ፣ እንደዚሁም ነጭ ሽንኩርት፣ ቀይ ሽንኩርት ባህሩና የድንብላል ቅጠል ናቸው። ለዚች አሁን ከዚህ ቀንሰን እንፈጨዋለን። ትንሽ ከጨመርኩኝ በኋላ ከነዚህ ደግሞ እየቀናነስን ያዘጋጀሁት የመጠን አይነት ነጭ ሽንኩርት አንድ ከግማሽ ነው ያዘጋጀሁት። ባህሮ ደግሞ አንድ ድፍኗን ራስ፣ እንደዚሁም አንድ ጭብጥ ሞለታ ያለ ጭብጥ ኮሪያንደር ቅጠል ከዚህ ከሁሉም አይነት እየቀላቀልን በትንሽ በትንሹ እንፈጨዋለን። አሁን እዚህ ጋር ይሄንን እየቀይነስን ስለሆነ የፈጨ ነው ቅመሞቹ እኩል ለሁሉም እንዲያዳርስ በደንብ እንዲዋሃድ ማድረግ አለብን። በዚህ መልኩ ከተዋሃደ በኋላ አሁን በዚህ ብላክ የምንፈልገው ለአንድ ቀን የሚያስፈልገንን ያህል እሱን እየቀነስን እናስቀምጣለን። ለአንድ ቀን ይበቃኛል የምንለውን እንደ ቤታችሁ መጠን ማዘጋጀት ትችላላችሁ። ይሄ በረዶ ቤት የሚገባ ነው። አሁን ይሄንን ለእናንተ ለማሳየት ስል መጥበስ አለብኝ። እንዴት አድርጌ ምን እንደምጨምርበት እናየዋለን። አሁን እዚህ ጋር ፍሪጃችንን እንዳይቆሽሽብን ማጽዳት አለብን።
ካጸዳዳን በኋላ እናሽገዋለን። ምክንያቱም እዚህ ጋር ቆሻሻ ስለሆነ ከዛ ስናሽገው አየሩን ማውጣት አለብን። ቦታ ይይዛል አለበለዚያ። በዚህ መልኩ እናስቀምጠዋለን ማለት ነው። አሁን አየር አልወጣውም፣ ቦታ ይይዛል። ከፈታ አድርጎ ይሄን አሁን እንዳለ ፍሪጅ አስገባዋለሁ ማለት ነው። እንግዲህ አሁን እዚህ ጋር ሰሃኑ እዚህ ጋር ተለቅ ስለሚል ወደዚህ ገልብጬ ይሄንን በሌላ እናቦካዋለን። ወደዚህ ገልብጬዋለሁ። እንግዲህ ተመልካቾቼ እንደምትመለከቱት አሁን ይሄንን ላቦካው ነው። ይሄንን በማቦካበት እኔ መንገድ አሁን እዚህ ጋር እንዳለ አታክልቶቹን ፈጭተናል፣ ድቅቅ ብሏል። ግን አሁን ሌላ የሚታይ ልክ እንደዛኛው እንደጨመርኩት ሁሉንም ነገር እዚህ ላይ ከአናት እጨምራለሁኝ፣ እነዚህ እንዲታዩ ማለት ነው። ነጭ ሽንኩርትም፣ ቃሪያም፣ ቀይ ሽንኩርት እንደዚሁም ባህሮ እነዚህም በሙሉ ከጨመርኩኝ በኋላ አንድ ፍሬ እንቁላል እና ትንሽዬ ጨው በመጠናችሁ ጨው እንደ እንትናችሁ እንደልካችሁ። ሌላ የምጨምረው አሁን ይሄንን ስናቦካ አንዳንድ ሰው በፍርኖ ዱቄት ያቦካል፣ አንዳንድ ሰው በሽምብራ ዱቄት በተለያየ ነገር ያቦካል። እኔ ግን እማቦካው ራሱ የሀገር ቤት የሚመስል ሽምብራ ትንንሿ ዛሬ የለኝም አሁን ቤት ውስጥ፣ ግን እሱን የሚመስል የባቄላ የተከካ አለኝ። ለምሳሌ አሁን ቶሮንቶ አካባቢ ለምትኖሩት እኔ ብዙ ነገር የምገዛው ከኢቅባል ነው። ይሄ የባቄላ ሲሆን ያኛው ደግሞ ትንንሿ የሽምብራ በዚህ መልኩ ተከክቶ የሚመጣ አለ። እሱን እኔ እቤት ነው የምፈጨው። ፈጭቼ በዚህ በኩል ልክ ቤት አገር ቤት ወፍጮ ቤት የሽምብራ ዱቄት እንደምናስፈጨው እንደዛ አድርጌ ነው የምፈጨው ማለት ነው። አሁን እነዚህን በመጠናችን እናቦካለን። በደንብም ድርቅ እንዳይል በደንብም እንዳይላላ በመካከለኛው አቦካዋለሁኝ። ከዛ ለተወሰነ ሰዓት አስቀምጠዋለሁ። አሁን ይሄን ስናቦካ በእጃችን እንዴት ነው በደንብም እንዳይደርቅ ውጥት እያደረገን እንትን እንዲያደርግልን በዛ መልኩ በልካችን እናቦካለን ማለት ነው። ከዛ አሁን ይሄንን አስቀምጠዋለሁ። አሁን ይሄ በቅቶታል። እንግዲህ ተመልካቾቼ እንደምትመለከቱት አሁን ለመጥበስ እየተዘጋጀሁኝ ነው። አሁን እዚህ ጋር ልክ ልጠብሰው ስለዚህ ጋር ፔኪንግ ፓውደር እጨምራለሁኝ። ባጂያ ውስጥ ፔኪንግ ፓውደር ማብዛት አያስፈልግም፣ ምክንያቱም የሚበዛ ከሆነ ዘይት ይመጥብናል። በጣም ትንሽዬ አሁን ለዚህ የጨመርኩት 1/2 የሻይ ማንኪያ ነው። ግማሽ ሻይ ማንኪያ ማለት ብዙ መጨመር አያስፈልግም። አሁን እዚህ ጋር ዘይቴን ጥጃለሁኝ። አሁን እንጠብሰዋለን ማለት ነው። ከ2 ሰዓት ያህል ከቆየም ይበቃል፣ እንደ ቤቱ እንደ ባለቤቱ። እኔ ግን ያን ያህል አቆየዋለሁ። ሞቅ ያለ ቦታ ላይ ከተቀመጠ ደግሞ የተመረጠ ነው። እንግዲህ እንደምትመለከቱት ያው ዘይት ሬዲ ሆኗል። በመተፈልጉት መጠን እንደዚህ ጠፍጠፋ አድርገን ነው ባጂያ መንጥበስ ያለብን። እንደኔ አንዳንድ ሰውም ሰርክልም ያደርጋል። በፍላጎታችን መጠን እንደ ሁሉም በመድቦልበልም በመጠፍጠፍም። እኔ ግን አሁን በዚህ ጋር ነው
ትክክለኛ ባጂያ የሚመስለኝ እኔ ይሄኛው ነው። ዘይታችን በጣም መፍላት የለበትም። በጣም የሚፈላ ከሆነ ሊጥ ውስጡ ይሆናል። ስለዚህ በመካከለኛው እኔ አሁን ይሄ ለስለስ ያለ እኔ ፈለኩት። ጠንከር ያለ ከፈለጋችሁ ደግሞ ዱቄት የፍርኖ ዱቄት ትንሽዬ ከገባበትም እሱ ያዝ ያደርገዋል። ይሄ ምንም አይነት ዱቄት የለውም፣ እንዳለ በሽምብራ ብቻ ነው ዱቄቱ። የእሱ እንደ መጠንከር ነገር አያደርገውም። እዚህ ጋር ስንጠብስ ሊጡ እጃችን ላይ ስለሚቀር እንዲህ ውሃ እንትን እያደረገን እንደዚህ ያዝ ስናደርገው ይላቀቅልናል። አለበለዚያ ደግሞ እጃችን ላይ የቀረው ያበላሽብናል። ስለዚህ ውሃ ሁልጊዜ ብናስቀምጥ አጠገባችን እንግዲህ ተመልካቾቼ አሁን እንደዚህ እያገላበጥን በጣም እንዳያርብን እያየን ሬዲ የሆነውን በዚህ መልኩ ዘይት እንዳይንጠፋጠፍብን እናወጣዋለን። ከጎን ደግሞ ባዶ የሆነውን እዚህ መሙላት። ማለት ያኛው ገና መስሎ ከታያችሁ ነው ይሄንን የምታደርጉት። ግን የሚቃጠል መስሎ ከታያችሁ ቅድሚያ ለደረሰው መስጠት አለብን። እዛ ጋር ማጥለያ አስቀምጫለሁኝ። ዘይቱ ይንጠፈጠፋል። እንግዲህ የረመዳን ሽታ እየገባ ነው። በቤቴ ሽታው ገብቷል ኦሬዲ። እናንተ ቤትም ያው እያስገባሁት ነው ብዬ አስባለሁ። አመት ያድርሰን ብለን እንግዲህ መጸለይ ብቻ ነው በአሁን ሰዓት። ለሁላችንም ዱዓ ያስፈልገናል። እንግዲህ ተመልካቾቼ ይሄንን ይመስላል። ጨርሻለሁኝ። በዚህ መልኩ ማጥለያ ላይ አስቀምጠዋለሁኝ። ይንጠፈጠፋል። ከዛ በኋላ ደግሞ ወረቀት አንጥፌ ወረቀቱ ላይ ነው ማስቀመጥ ያለብኝ መጀመሪያ፣ ምክንያቱም ያለበት ዘይቱ እንዲወጣ ስለምፈልግ። እንግዲህ ተመልካቾቼ በስተመጨረሻው ይሄንን ይመስላል ሰችኒ ባጂያ። እንግዲህ እንደተለመደው እንደሚጣፍጠው ከሰችኒ ጋራ ነው። ሰችኒውን ትላንትና አሰራሩን አስቀምጨዋለሁኝ። ያላያችሁት ገብታችሁ እዩት። በጣም ገብቷል። በቃ ረመዳን ቤቴ ገብቷል። ተወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ አድርጉ። አዚዝ ቱቱብን مرحبا قومي خيرا